ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ። ወደ ቻናላችሁ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦች እንኳን በድጋሚ በሰላም መጣችሁ። እንዴት ናችሁ? ሁላችሁም በያላችሁበት ሁላችሁንም ስለመጣችሁ ጋር አመሰግናለሁ። ዛሬም ላይክ እያደረጋችሁ ሼር እያደረጋችሁ እንደሌላው ጊዜ አበረታቱ። ዛሬ ይዤላችሁ የመጣሁት የአቮካዶ የሚገርም ጥቅም ነው። አቮካዶ ልክ እንደ ወይራ ዘይት በጣም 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 ብዙ አይነት ጥቅሞች አሉት። ሁላችሁም ማለት ነው ብዙውን ጊዜ አቮካዶ ለውፍረት የሚያወፍር ነው የሚመስለን፣ ግን በሚገርም ሁኔታ ግን ውፍረትም ለመቀነስ ይጠቅማል። ለውበት፣ ለፀጉር እንክብካቤ፣ ለፊት እንክብካቤ፣ እንደዚሁም ለውፍረት፣ እንደዚሁም ደግሞ እርጉዞች ራሱ ሲመገቡት ለልጆች ለአይምሮ እድገት፣ ለጽንሱ እድገት በጣም ጠቃሚ እንደሆነ አየሁኝ እና ይሄን ነገር እኔ ብቻ ለምን አይቼ ለምን ለነሱ ሼር አላደርግላቸው ብዬ አሰብኩኝ። ያው የፀጉር ለፀጉር እንዴት መጠቀም አለብን ለፊት በጣም ማለት ነው። የፊት እንግዲህ ሰራላችኋለሁ፣ እስካሁን ደስ አቮካዶ አልሰራሁም። ለፀጉር ግን የሰራሁት አለ፣ ባጭሩ ቪዲዮን አስገባላችኋለሁ። ጥቅሙን በቪዲዮ አስደግፌ ከጎን በጎን በኩል የአቮካዶ ምናልባት እኔ በደንብ ካላብራራሁላችሁ በጽሁፍ ግን በደንብ በአማርኛ ጽሁፍ እና በቪዲዮ አድርጌ አስገብቼላችኋለሁ። ለደም ዝውውር፣ ለልብ ድካም በጣም ለመገጣጠሚያ አካላት ለብዙ ነገር ይጠቅማል። እዚህ ጋር እስኪ ባጭሩ ደግሞ ማለት ነው በከፍተኛ ሁኔታ ክብደትን ለመቀነስ ፍቱን ነው ይላል። እንደዚሁም ላልተወለዱ ህጻናት ጽንስ ጤንነታቸውን ይጠብቅልናል ይላል። እርጅናን ማለት ነው በጣም ይከላከልልናል፣ የፊታችንን መጨማደድ በተለይ ለሴቶች ማለት ነው እርጅናን ይከላከላል ስል ፊታችን ላይ የሚታዩ የእርጅና ምልክቶችን ያጠፋልናል ወይንም ደግሞ ያዘገይልናል ማለት ነው እንጂ ተፈጥሮ ማንም ሊያግደው አይችልም። ግን አንዳንድ ጊዜ በተለያየ ምክንያቶች በመጎዳትም ፊታችን ከእድሜያችን በፊት ቀድሞ ያረጃል፣ እሱን ያዘገያል እና ከእድሜያችን ያነስን ውቦች ወጣቶች ሆነን እንድንታይ ያደርጋል ነው ያሉት። እንግዲህ ሳይንስ በዘርፉ ያሉ ተመራማሪዎች ናቸው። እሱንም እንዴት ብንወስደው ይሻላል የምትሉ በሰላጣ በደንብ በደንብ ለውፍረት ለመቀነስ በሰላጣ መልኩ ብትወስዱት በጣም አሪፍ ነው። ለሰላጣ ስትሰሩ ያው የወይራ ዘይቷን ጠብ ማድረግ አትርሱ። በሰላጣ መልኩ ማለት ጣፋጭ ነው። ይሄን ያህል የማይወዳለ ብዬ አላስብም። ቲማቲም ምናምን አድርጋችሁ ቲማቲም፣ ቃሪያ፣ ሽንኩርት አድርጋችሁ ያው አሰራሩ ኢትዮጵያውያን ናቸው፣ ባለሙያዎች ናቸው። ለእናንተ ምንም ነገር አያስፈልግም። በሰላጣ መልክ ነው። ሌላው በጁስ መልክ ነው። በጁስ መልክ ሎሚ ትንሽ እያደረጋችሁ ተጠቀሙት። በጣም ማለት ነው አሁን ማለት ነው ሳይንቲስቶች ራሳቸው እንዴት ነው እኔ በጣም ሁልጊዜ የሚገርመኝ እና የሚደንቀኝ ማለት ነው የማይደለስ የማይለወጥ የማይታደስ የእግዚአብሔር ቃል የሆነ መጽሐፍ ቅዱስ ብቻ ነው። ልሰብኪን ነው እንዳትሁ፣ ስለ እውነት ነው የምነግራችሁ። ሁልጊዜ ሁልጊዜ ማለት ነው ይሄ ሕያው ነው። ሁልጊዜ ማለት ለእናንተ አዲስ እየሆነባችሁ ይሄዳል። ሁልጊዜ ትገረማላችሁ እንጂ ትልልቅ ሀገራት የተባሉ ሀገራት በሱ እየተመሩ ነው። እሱና መሰረት ያደረጉ እያንዳንዱን ነገራቸውን ሲያረቁ ማለት ነው። ግን አይለወጥም ሳይንቲስቶች ይሄ እነዚህ ስባማ እነ ዘይት ብትሉ በተፈጥሮ የሚገኙ እና አቮካዶ ምናምን አሁን በፊት ኮሌስትሮልን መጠን ይጨምራሉ ብለው ነበር የሚያስቡት። አሁን እነሱ ራሱ ግራ የተጋቡ ይመስለኛል። በተቃራኒው ሀሳባቸውን ቀይረው አቮካዶ የኮሌስትሮል መጠንን ይቀንሳል፣ ያስተካክላል እያሉ ነው ማለት ነው። ስለዚህ ለጤናችን ጥሩ ከሆነ ለምንድን ነው የማንመገበው? ይሄን ደግሞ ለምንድን ነው ለእነሱ ሼር እማላረጋቸው ብዬ ስላሰብኩ ነው። ትጠቀማላችሁ ብዬ ተስፋ አደርጋለሁ። ሌላ እንዳይላችሁ የምትፈልጉት ነገር ካለ ማለት ነው እሱን እንትን እልላችኋለሁ። ሌላው ቀርቶ ምን ይላል አንድ ቦታ ላይ ሳነበው ማለት ነው ይሄ አለ ጊዜው ምንድን ነው የሚባለው? ግን ስድብ አይደለም አይደል? ማረጥ ሴቶች ማለት ነው አለ ጊዜያቸው እንደዛ ነው የሚል እዛ ጋር የመውለድ እዛ ሰዓታቸው ሳያልፍ ማለት አሁን አለ አይደል እድሜ ተዚህን ጊዜ
ግን ያንን ማለት ነው አለድሚያቸው የሚያረጡትን አለድሜ ማረጠን ይከላከላል ይላል። ስለዚህ ሴቶች ተጠቀሙት። ይቅርታሽ እዚህ ስድብ አይደለም አይደል? እንደዛ ማለት ያው እንትን ሲል እንደዛ ስለሚል ነው። እና በጣም አሪፍ ስለሆነ ነው ተጠቀሙት። ባጭር ለቪዲዮ ከአማርኛ ጽሁፍ ጋር በጎን አስገባላችኋለሁ። የጸጉር ደግሞ እንዴት እንደ በምን በምን ቀላቅላችሁ ብትጠቀሙት በጎን እሱን ማድረግላችኋል። እኔ ከሰራው ቪዲዮ ባጭሩ። በሌላ ጊዜ ደግሞ የፊት እንዴት እንደምናደርግ ማለት ነው፣ ለልጆችም ስጧቸው ለህፃናት ማለት ነው። በጣም አሪፍ አሪፍ ነው። አቮካዶ ትንሽም ቢሆን ነገር ያው ለማስታወስ ያክል ነው። እናንተ ገብታችሁ እንድታነቡት እንድታዩት በደንብ ማለት ነው። እኔ ጠቆም ለማስተያየት ለማስታወስ ያክል ነው እንጂ ይሄ እዚህ ለማስተማር ሳይሆን ለማስታወስ ያክል ነው። እና ሁላችሁም ይሄን እንደምትረዱኝ ተስፋ አድርጋለሁ። ሌላ ቪዲዮ አሁን እነዚህ ሶስት ቪዲዮዎች አልሆን ያልኳችሁን የውፍረት መቀነሻ በሰባት ቀን በጣም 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 እርግጠኛ ነኝ እውነት ማለት ነው። ቆራጥና ጎበዞች ከሆናችሁ የሆነ የሚያቃጥል ነገር የማትፈሩ ከሆነ ተጠቀሙት። በሰባት ቀን በጣም አሪፍ ለውጥ ታዩበታላችሁ። የውፍረት የሰራሁት የሎሚ ክሬምም ሰርቻለሁ። አንድ አራት ቪዲዮዎች ሰርቻለሁ ማለት ነው። ይሄን ሳምንት የትኛውን ቀድሜ እንደምለቀው አላውቅም። ይሄም አቮካዶ ይጠቅማችኋል። እሱንም ተጠቀሙ። በሚቀጥለው የሎሚ ምን አይነት ጥቅሞች እንዳሉት እያንዳንዱን ነገር ማለት ነው። እናንተም የምትፈልጉት ነገር ካለ ከታች አስቀምጡልኝ፣ እንትንላችኋለሁ። ለማየት ሞክራለሁ በተቻለኝ ማለት ነው። እናንተ እንድታስታውሱ በደንብ ገብታችሁ እንድታዩ ይሄንን እስኪ ይልን ወይንም ደግሞ ዌብሳይቱን አስቀምጪልን ብትሉኝ አስቀምጥላችኋለሁ ማለት ነው። ውድ ወገኖቼ የምንበላውን ብቻ ሳይሆን የምንሰማውን እንምረጥ። ከዚህ በመቀጠል ማለት ነው ባለፈው የተለያዩ አንድ ቪዲዮ ሲሰራ ሼር የምታደርጉ ልጆች እባካችሁ ስማችሁን ንገሩኝ እኔም በሉኝ ብዬ ነበር። ስለ እውነት በጣም ማለት ነው ኢትዮጵያ ውስጥ ያሉ ኔትወርክ ተዘግቶ ስለነበር እነሱ በብዛት ስለሚያደርጉልኝ እነሱ ስለሌላችሁ ነው እናንተ ሳልሰራው ቪዲዮ ነው የቆየሁት። ግን አሁን እዚህ ቪዲዮ ላይ በጣም ላመሰግናቸው፣ በጣም ብዙ ናችሁ፣ በጣም ብዙ ማለት ነው። እና እናንተን እንደዚህ በባዶ ከማመስገን ተዘጋጅቼበት በሆነ ነገር ላመሰግናችሁ ስለፈለግኩ ነው። ታገሱኝ፣ በጣም ነው ግን መወዳችሁ። በጣም ስለ እውነት ነው የምነግራችሁ። ደግሞ እናንተ ጠፍታችሁ ኢትዮጵያ ያላችሁ ወገኖች እንትኔን ራሱ ጭራስ ብላችሁብኝ ነበር። እኔም በሌላችሁበት ቪዲዮ ራሱ የመስራት ሞራል ራሱ ማለት ነው የእውነት ኢትዮጵያዊነት ውበት ነው፣ ኢትዮጵያዊነት ፍቅር ነው፣ ኢትዮጵያዊነት እምነት ነው። ኢትዮጵያ ኢሉንተኛዎች ነን። ሰዎችን ስናናግር በቃ እኛ ጋር ያለው ነገር የትም ልታገኙት አትችሉም። የእውነት ነው የምነግራችሁ። እና እኛ ፍቅር ነን። ፍቅር ስንዋደድ እጅ ለእጅ ስንጣመር ስንተጋገዝ ደግሞ እንዴት ያምርብናል መሰላችሁ። እና በጣም ብዙ ናችሁ፣ በጣም ብዙ ማለት ነው። በጣም አዲስ ወሎዮ፣ ትዕግስት፣ በጣም ብዙ ሌላ ቀርቶ በጣም የገረመኝ ነገር ማለት ነው። አሁን ሌሎቻችሁ እነሱ ስነማናቸው ምናምን እንዳትሉ፣ እኔ ግን በጣም የምወዳቸው ሁለት አርቲስቶች አሉ። መሰረት መብራቴ ትከታተለኛለች። ቴንኪ የኔ ቆንጆ፣ በጣም ነው የማመሰግነው። አመሰግናለሁ። እንደገና አዜብ ወርቁ ደግሞ እሷ ከመከታተል አልፋ ቴሌግራም ቻናሏ ላይ ሼር ታደርግልኛለች የምሰራቸውን ነገሮች ማለት ነው። አዚታ የኔ ቆንጆ በጣም ድሮ በጣም ነበር የምወድሽ፣ አሁን ደግሞ እየበለጠ ማለት ነው። ስለምትሰጪኝ ጊዜ ምን ያህል ቢዚ እንደሆንሽ ስለማውቅ ከደረጀ ጋር የምታቀርቢውን የሬዲዮ ፕሮግራም በጣም ነበር የምከታተለው በቲያትር እንጂ ረጃ ወደዚህ ከመጣሁ በኋላ በጣም ብዙዎቻችሁን ሚስ አድርጌያለሁ ማለት የለም። እዚህ ዩቲዩብ ቻናል ካለሽ ፕሊዝ ሊንክሽን አስቀምጡልኝ፣ ሌሎችም የምታውቁ ሊንኳን አስቀምጡልኝ። እስኪ በስሟ ሰርች ሳደርጋት ዩቲዩብ ቻናል ያላት አይመስለኝም፣ ላገኘው አልቻልኩም። ቴሌግራም ሊንኳንም የምታውቁ ፕሊዝ እሷ መከታተል። በተለይ የሬዲዮ ፕሮግራም ባለፈው አምለሰት ኢንተርቪው እያደረግሽ ካሁን ካሁን ትታያለች ስል ድምፅሽን ብቻ ሰምተን ሳትታይ ቀረሽ። እና በጣም የኛ ትውልድ የኛ ዘመን አርቲስቶች ከምርጦቹ አንደኛዋ ነሽ። እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺንም ቤተሰብሽን ልጆችሽን እግዚአብሔር ይባርክ። አመሰግናለሁ ሼር ስለምታደርጊልኝ። አሁንም አድርጊልኝ እሺ። እንደዚህ ማለት አቆሚ ማለት አይደለም። በጣም ነው የምወድሽ ሁላችሁንም። እናንተ ሼር የምታደርጉ ልጆች በጣም ማለት ነው ባዶ እጄን ነው በቃ። ስለዚህ ሳስበው በጣም እንትናችሁ ከበደኝና
ለእናንተ ምንም ሊሆን ይችላል ለኔ ግን ለና መሰረት የምታስታውሱበት የሆነ ነገር እጄ ተዘጋጅቼበት ተነዛ ማለት ነው ተናንተ መሃል አንድ ሁለቱ ያሸነፈ ያን ሽልማት ይወስዳል ማለት ነው እናንተ ተስማማችሁበት ለእከሌ ቢሸለም እምትሉት ይሸለማል ኢትዮጵያ ኤርትራ ምድር እግዚአብሔር ይባርክ ይጠብቅ ሁላችሁንም ማለት ነው ለሁላችሁም ፍቅር ያብዛላችሁ ፍቅር ይስጥልኝ ለምን ከምንም በላይ ፍቅር ይበልጣልና እኔ በማያልቀው ማለት ነው ፈጣሪ እኔን በወደደበት ባይሆንም ማለት ነው ወዳችኋለሁ የእውነት ወዳችኋለሁ እናንተ ባትኖሩ እዚህ ቆም ነበር አልቆምም ነበር እናንተ ኢትዮጵያ ውድ ኢትዮጵያውያን አማርኛ ምሰሙ ውድ እህቶቼ ስላላችሁ እኔ እዚህ ጋር ቆም ያለውና እጅግ አድርጌ አመሰግናለሁ የእውነት ማለት ነው የተሰጠኝን ነገር እኔ ማክበር ለምዶብኛል መውደድ ለምዶብኛልና አንዳንዶች ምናልባት ታበጃለሽ ምትሉ ይሆን አሁንም እንዴ ፍቅር ሲበዛ ደስ ይላል እንጂ አያስጥላምና ወዳችኋለሁ ወዳችኋለሁ በቃ ምንም ማድረግ አልችልም ወዳችኋለሁ ሰላም ሁኑልኝ ኢትዮጵያ ኤርትራ ምድር እግዚአብሔር ይባርክ ይጠብቅ ሰላም ሁኑልኝ ድጋሚ አልኩት ችግር የለም